ሰላም ውድ የብሪጅ ኤጁኬሽናል ቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ወደ ዛሬው ትምህርት እገባለሁ። በዛሬው ትምህርት ይዤላችሁ የቀረብኩት የ11ኛ ክፍል የጂኦግራፊ ትምህርት ክፍል 17 ይሆናል። በዛሬው ክፍል 17 ይዤላችሁ የቀረብኩት ፋክተርስ ኢንፍሉዌንሲንግ ዘ ወርልድ ክላይማቲክ ሪጅንስ የሚለው ርዕስ እናያለን ማለት ነው። በዓለም ላይ ያሉ የአየር ንብረት ተቆጣጣሪዎች ወይንም በአንድ አካባቢ ያለ የአየር ንብረት ሊለዋወጥ የሚችልባቸው ምክንያቶች ምን ምን ናቸው? እነዚህ ምክንያቶችን የሚቆጣጠሩት ምን ብለን እንጠራቸዋለን? ኢንፍሉዌንሳቸው ምንድን ነው የሚለው በዛሬው ትምህርት የምንዳስስ ይሆናል። እስከ መጨረሻው ከኔ ጋር ቆዩ። ወደ ትምህርቱ ስገባ በመጀመሪያ የምናገኘው ዊንድ ነው። ሶ ዋት ኢዝ ዊንድ? Wind is the movement of air from high pressure center or outward to low pressure centers inward. ነፋስ ብለን የምንጠራው ነገር ምንድን ነው? ነፋስ ማለት የአየር እንቅስቃሴ ሲሆን ይህ የአየር እንቅስቃሴ ከፍተኛ የአየር እፍጋት ወይንም ሃይ ፕሬሸር ካለበት ወደ ዝቅተኛ የአየር እፍጋት ወይም የአየር ግፊት ወዳለበት ቦታ የሚንቀሳቀስ የተለያዩ ጋዞች ንብብር ዊንድ ተብሎ ይጠራል። Its speed and direction is caused by pressure gradient, Coriolis force or Coriolis effect and frictional force ይሆናል ማለት ነው። ስለዚህ የነፋስን ፍጥነትና አቅጣጫ caused የሚሆን ወይም የሚመሰረተው ዋነኛ መንስኤው የነፋሱ ፍጥነት እና የነፋሱን አቅጣጫ ዋነኛ መንስኤዎች አንደኛ ፕሬሸር ግሬዲየንት ነው፣ ሁለት ኮሪሎይስ ፎርስ ኦር ኮሪሎይስ ኢፌክት፣ ሶስት ፍሪክሽናል ፎርስ ይሆናሉ። ልክ ይሄ ስዕል ስታዩት ነፋስ ከፍተኛ የሆነ የአየር ግፊት ካለበት ያ ማለት ዴንስ ኤር ፕሬሸር ያለበት ወይንም ከፍተኛ የሆነ የአየር ፓርቲክሎች ጥግግት ካለበት ቦታ ወደ ዝቅተኛ የአየር ግፊት ያለበት ወይንም ዝቅተኛ የሆነ የአየር ጥግግት ወይንም የሞለኪውሎቹ መራራቅ ወዳለበት ቦታ የሚንቀሳቀስ ነው ማለት ነው። ሶ ዊንድ ኢዝ ብሎዊንግ ፍሮም ሃይ ፕሬሸር ኤች እዚህ ጋር እንደምታዩት ሃይ ፕሬሸር ቱ ዋት ሎው ፕሬሸር ከፍተኛ የአየር ግፊት ካለበት ወደ ዝቅተኛ የአየር ግፊት ያለበት ቦታ የሚደረግ ወይም ያለበት ቦታ ላይ የሚደረግ የአየር እንቅስቃሴ ዊንድ ተብሎ ይጠራል። ሲዝናል ሙቭመንት ኦፍ ሰብትሮፒካል ሃይ ፕሬሸር እንግዲህ ከእነዚህ ፋክተሮች ውስጥ የመጀመሪያው የምናየው ሲዝናል ሙቭመንት ኦፍ ሰብትሮፒካል ሃይ ፕሬሸር ብለን የምንጠራው ነው። The ITCZ is located in low pressure zones that receive the most heat from the sun. ITCZ ብለን የምንጠራው እዚህ ጋር ያለው ማለት ነው። ITCZ ሲባል I ኢንተር ቲ ትሮፒካል ሲ ኮንቨርጀንስ ዜድ ዞን ሶ ITCZ ሚንስ ኢንተር ትሮፒካል ኮንቨርጀንስ ዞን ማለት ነው። ያ ማለት እዚህ ጋር ኖርዝ ኢስተር ትሬድ ዊንድስ ፕላስ ሳውዝ ኢስት ትሬድ ዊንድስ እነዚህ ሁለት ነፋሶች እንግዲህ ከታች ያለው የቀዩ ቀስት የሚያሳየን ወደ ላይ ማለት ነው። የነዚህ ቀስቶች ኮንቨርጅ ማድረግ ወይም መገናኘት ITCZ የሚባል ነገር ይፈጥራሉ። ይህ ITCZ በዓለም ላይ ያሉ በተለይም ኖርዘርን ሄሚስፌር እና ሳውዘርን ሄሚስፌር ላይ ሬንፎል የሚፈጥሩ ዊንዶች ናቸው ማለት ነው። ስለዚህ ITCZ ማለት በተለይም ይሄ ትሮፒካል ዞን ላይ ኖርዝ እና ሳውዝ ላይ ሽፍት ያደርጋል ዲዩ ቱ ዘ ሙቭመንት ኦፍ ዋት ዘ ሰን So the ITCZ is located in low pressure zones that receive the most heat from the sun. እንግዲህ ይሄ ትሮፒካል ዞን ብለን የምንጠራው ያ ማለት ከ0 ዲግሪ ኢኩዌተር አንስታችሁ እስከ 23.1 ዲግሪ ኖርዝ እና ሳውዝ ያሉ ቦታዎች በዓለም ላይ ከፍተኛ የሆነ ሙቀት የሚያገኙ ቦታዎች ናቸው። በዚህ ሙቀት ምክንያት ይሄ ITCZ ከፍተኛውን ሙቀት አብዞርብ ወይም ሪሲቭ ያደርጋል ማለት ነው። በዚህ ምክንያት እዚህ ቦታ ላይ የሚፈጠረው ፕሬሸር ሎው ፕሬሸር ተብሎ ይጠራል። The rising motion of trigger clouds and precipitation forming process connected with thunderstorm. Weather are triggered by
the convergence of winds into a low pressure center or cyclone። እንግዲህ እነዚህ ቅድም ያልኳችሁ ኖርዝ ኢስተር ላይ ትሬድ ዊንድ እና ሳውዝ ኢስተር ላይ ትሬድ ዊንዶች ሁለቱ ኮንቨርግ ሲያደርጉ የሚፈጥሩት አይቲሲዜድ ይሆናል። ኢንተር ትሮፒካል ኮንቨርጀንስ ዞን። እዚህ ቦታ ላይ ከፍተኛ የሆነ የደመና ክምችት ይፈጥራል። ይሄ ደመና ክምችት ደግሞ ከፍተኛ የሆነ ነፋስ አዘል ዝናብ ይፈጥራል። ያ ማለት አውሎ ነፋስ አዘል ዝናብ ማለት ነው። ይህ ዝናብ ሳይክሎን ተብሎ ይጠራል። ይህ ሳይክሎን እንግዲህ ነፋስና በከፍተኛ ፍጥነት የሚንቀሳቀስ ነፋስ ሲደመር የውሃ ድሮፕሌት ወይም የዝናብ አንድ ላይ ምን ይባላል? ሳይክሎን ይባላል። ይህ ሳይክሎን በተለያዩ የዓለም ክፍሎች የተለያየ ስያሜ ይኖረዋል። እንግዲህ እነ አሜሪካ ወይም አሜሪካ፣ ኖርዝ አሜሪካ እና ሳውዝ አሜሪካ ላይ የሚከሰተው ነፋስ አዘል አውሎ ነፋስ ያ ማለት ከፍተኛ ፍጥነት ያለው አውሎ ነፋስና ከፍተኛ የሆነ ዝናብ አንድ ላይ ኖርዝ አሜሪካ እና ሳውዝ አሜሪካ ላይ ሄሪኬን ይባላል። አፍሪካ ላይ ሲሆን ደግሞ ሳይክሎን ይባላል። እነ ቻይና፣ ጃፓን፣ አውስትራሊያ ሲሆን ደግሞ ታይፎን ተብሎ ይጠራል ማለት ነው። ሶ ሄሪኬን cyclones and typhoons are all the same weather phenomena. We just use different names for these storms in different places. ስለዚህ በተለይም ይሄ ሳይክሎን፣ ሄሪኬን እና ታይፎን የሚነሱት ዓለም ላይ ካሉ ውቅያኖሶች ላይ ነው ማለት ነው። የዓለም ላይ ያለው ውቅያኖሶች ላይ ውቅያኖሱ ከፍተኛ የሆነ ሙቀት አብዞርብ ሲያደርግ ወይም ሲሰበስብ ከውቅያኖሱ ላይ የሚነሳ ከፍተኛ የሆነ ኤቫፖሬሽን ወይንም ክሎክዋይዝ ወይንም አንቲ ክሎክዋይዝ ሰርኩሌሽን ልክ እዚህ ጋር እንደምታዩት ሰርኩሌሽን ይፈጥራል። ይሄ ሰርኩሌሽን ከፍታው የጨመረ እስከ ትሮፖስፌር ድረስ ይንቀሳቀሳል ወደ ላይ ማለት ነው በነፋስ ምክንያት። በዚህ ምክንያት በዓለም ላይ ከፍተኛ የሆነ ዝናብ እንዲፈጠር ወይንም ነፋስ አዘል ዝናብ እንዲፈጠር ምክንያት ይሆናሉ ማለት ነው። ስለዚህ አይቲሲዜድ በተለይም ይሄ በትሮፒካል አካባቢ ሳይክሎን እንዲፈጠር ምክንያት ይሆናል ማለት ነው። ስለዚህ ሲዝናል ሙቭመንት ኦፍ ሰብትሮፒካል ሃይ ፕሬዠር ጋር ሲያያዝ ስናያይዘው በተለይም ከዚህ ከትሮፒካል አካባቢ የሚነሳው ይሄ ዊንድ ወደ 30 ዲግሪ ኖርዝ እና 35 ዲግሪ ኖርዝ ሙቭ ያደርጋል ወይም ይንቀሳቀሳል ማለት ነው። ስለዚህ እዚህ ኤሪያ ላይ የሚፈጠረው ሃይ ፕሬዠር በዚህ አይቲሲዜድ ምክንያት ነው ማለት ነው። ምን ማለት ነው? ከትሮፒካል አካባቢ የሚነሳው ሎ ፕሬዠር አለ፣ ከፖል አካባቢ የሚነሳ ሎ ፕሬዠር አለ። እነዚህ ሁለት ሎ ፕሬዠሮች ኢሊቬሽናቸው በጣም የጨመረ ሲሆን ትሮፖስፌር ላይ ሲደርስ ይሄ የሞቀው አየር ስለሚቀዘቅዝ ወይም ኮንደንስ ስለሚያደርግ የጋዝ ሞለኪውሎቹ በጣም ይጠጋጋሉ። ስለዚህ እንደገና ተመልሶ ወደ 30 ዲግሪ እና ከ30 ዲግሪ እስከ 35 ዲግሪ ኖርዝ እና ሳውዝ አካባቢ ይመጣል ማለት ነው። በዚህ ምክንያት ምን ይፈጥራል ማለት ነው? ሰብትሮፒካል ሃይ ፕሬዠር ይፈጠራል ማለት ነው። ሶ ዋት ኢዝ ሰብትሮፒካል ሃይ ፕሬዠር ሚን? ኢት ኢዝ ኦሪጂኔትድ ፍሮም 30 ዲግሪ ላቲቲዩድስ ኖርዝ ኤንድ ሳውዝ 30 ዲግሪ ላቲቲዩድ እና ላቲቲዩድ ኖርዝ እና ሳውዝ ላይ የሚከሰት ነው ማለት ነው። ኢት ኢዝ ሶርስ ኦፍ ሰርፌስ ዌስተር ላይስ። እንግዲህ ከመሬት ላይ የሚነሱ እዚህ ጋር እንደምታዩት ፕሪቬሊንግ ዌስተር ላይስ ዊንድ አሉ። ታችኛውም ጋር እዚህ ጋር ፕሪቬሊንግ ዌስተር ላይስ ዊንዶች አሉ። እነዚህ ዌስተር ላይስ ብለን የምንጠራቸው ዊንዶች እንዲነሱ ምክንያት ይሆናሉ ማለት ነው። ሰብትሮፒካል ሃይ ፕሬዠር ኢት ሃዝ ክላይማቲክ ኢምፕሊኬሽን ዲው ቱ ኢትስ ሲዝናል ማይግሬሽን። እንግዲህ እነዚህ ሰብትሮፒካል ሃይ ፕሬዠሮች ወቅትን ጠብቀው ወደ ኖርዝ ፖል ወደ ኖርዝ እና ወደ ሳውዝ ይንቀሳቀሳሉ ማለት ነው። በዚህ እንቅስቃሴያቸው ምክንያት የአየር ንብረቱ እንዲለወጥ ምክንያት ይሆናሉ። ምን አይነት ለውጥ ካል አኮርዲንግ ቱ ጀነራል ሰርኩሌሽን ሞዴል ፑል ሰርፌስ ኤር ቱዋርድ ዘ ፖል ኤንድ ኢኩዌተር። እንግዲህ እዚህ ላይ ሰርፌስ ላይ ያለው የመሬቱ ክፍል ላይ ያለው የአየር ክምችት ወደ ፖል ወደ ላይና ወደ ኢኩዌተር ወደ ታችኛው ኢኩዌተር እንዲመጡ ምክንያት ይሆናሉ ማለት ነው። ስለዚህ ያ ማለት እዚህ ኢኩዌተር ላይ ከዚህ ሃይ ፕሬዠር የሚመጣው ነፋስ በጣም ሞቃት ስለሆነ አየሩ ቀዝቀዝ እንዲል ያደርገዋል። እንደዛ ሁሉ እዚህ ጋር ሰብትሮፒካል ሃይ ፕሬዠር መካከለኛ የሆነ ሙቀት ካለበት ቦታ ስለሚነሳ ፖል ላይ መካከለኛ ተመጣጣኝ የሚባል ሙቀት እንዲኖር ያደርጋል ማለት ነው። ስለዚህ አንዱ ክላይማቲክ ኢንፍሉዌንሱ እሱ ነው ማለት ነው። ቴምፕሬቸሩ ሪዲስትሪቢዩትድ ያደርጋል ማለት ነው። ኮሪሎይስ ኢፌክት፣ ሴንትሪፉጋል አክስለሬሽን ኤንድ ፍሪክሽናል ፎርስ። እነዚህ ሶስቱስ በዓለም ላይ ባሉ
የአየር ንብረቶች ላይ ምን አይነት ተጽዕኖ ያሳድራሉ ስንል ፕሬዠር ግሬዲየንት እንግዲህ ነፋስ ከከፍተኛ ግፊት ወደ ዝቅተኛ ግፊት ወዳለበት ቦታ ሲንቀሳቀስ ነው። ኮሪሎይስ ፎርስ በመሬት እንቅስቃሴ ምክንያት መሬት በፀሐይ ዙሪያ በምታረገው እና በራሷ ኦርቢት ላይ በምታረገው ሮቴሽን ምክንያት ነፋሱ አቅጣጫው ሲቀየር ኮሪሎይስ ፎርስ ወይም ኢፌክት ይባላል። ፍሪክሽናል ፎርስ ሪዘልታንት ዊንድስ፣ ይሄ ደግሞ በከፍተኛ ፍሪክሽን ምክንያት ነፋሱ ከርቭ ወይንም ሰያፍ ቀጥ ብሎ መሄድ ሲገባው ከርቭ አይነት ስትራክቸር ሲፈጥር ማለት ነው። ልክ እዚህ ጋር እንደምታዩት ማለት ነው። ስለዚህ እስቲ አንድ በአንድ እንያቸው። ኮሪሎይስ ኢፌክት ኢዝ ኮዝድ ባይ ኤርዝ ሮቴሽን። እንግዲህ ኮሪሎይስ ኢፌክት የሚባለው ነገር የሚፈጠረው መሬት በራሷ ኦርቢት ላይ ወይም መሬት በራሷ ዛቢያ ላይ ከዌስት አቅጣጫ ወደ ኢስት ስትሽከረከር የሚፈጠር ፎርስ ነው ማለት ነው። ዛት ኢዝ ኮልድ ኮሪሎይስ ኢፌክት ኦር ኮሪሎይስ ፎርስ። The Coriolis effect is when other factor cause air to shift its trajectory and speeds. እንግዲህ ነፋስ አቅጣጫው እንዲቀይርና ፍጥነቱ እንዲቀንስ የሚያደርገው ፎርስ ነው ማለት ነው ኮሪሎይስ ኢፌክት። ልክ እዚህ ጋር እንደምታዩት መሬት ከዌስት ወደ ኢስት ስትሽከረከር ኖርዘርን ሄሚስፌር ላይ የነፋሱ አቅጣጫ ወደ ቀኝ ይቀየር፣ ወደ ቀኝ ዳይቨርት ያደርጋል ማለት ወደ ቀኝ። ሳውዘርን ሄሚስፌር ላይ ደግሞ ወደ ሌፍት አቅጣጫ ዳይቨርት ያደርጋል ማለት ነው። ወደ ሌፍት አቅጣጫ ዳይቨርት ያደርጋል ወይም ይቀየራል ማለት ነው። ያ ማለት በስትሬት ላይን የመጣው ቀጥታ የመጣው ነፋስ አቅጣጫው ከርቭ አይነት ስትራክቸር በመስራት ወደ ሌላ አቅጣጫ ሙቭ ያደርጋል ወይም ሰያፍ አቅጣጫ ይፈጥራል ማለት ነው። ቱ ኢላቦሬት በደንብ ለማብራራት the Coriolis force causes moving air and water to turn and twist rather than moving a straight line። ስለዚህ ነፋስ ስትሬት ላይን ወይም በቀጥታ መስመር መጓዝ ሲገባው በዚህ መሬት ሮቴሽን ምክንያት መሬት በራሷ ኦርቢት ላይ በምታረገው ዙረት ምክንያት የነፋሱ አቅጣጫ ሲቀየር ኮሪሎይስ ኢፌክት ዋነኛው ምክንያት ይሆናል ማለት ነው። ስለዚህ በኮሪሎይስ ኢፌክት ምክንያት የዓለማችን ላይ ሰርኩሌት የሚያደርገው ወይም የሚዘዋወረው የአየር አቅጣጫው ቀይሮ ወይም በተለያየ አይነት የዊንድ ስያሜ የሚጠራው ማለት ነው። የተለያየ አይነት ዊንድ ፎርም ያደርጋል ማለት ነው። የተለያየ አይነት ዊንድ ታይፕ ፎርም ያደርጋል ማለት ነው። It can create deflection of object to right in the northern hemisphere and to the left in the southern hemisphere። እንግዲህ በዚህ በመሬት ሮቴሽን ምክንያት የነፋሱ አቅጣጫ ለኖርዘርን ሄሚስፌር ወደ ቀኝ ይታጠፋል፣ ራይት ነው። ሳውዘርን ሄሚስፌር ደግሞ ወደ ሌፍት አቅጣጫ ይታጠፋል ማለት ነው ነፋሱ። ያ ማለት ነፋስ ስትሬት ላይን ወይም በቀጥታ መስመር አይንቀሳቀስም ማለት ነው። ዲፍሌክሽኑ ስናየው ግሬተር አት ሃይ ላቲቲዩድ ከፍተኛ የሚሆነው ሃይ ላቲቲዩድ፣ ያ ማለት ከ66 ዲግሪ አንስታችሁ እስከ 90 ዲግሪ ያሉ ቦታዎች ላይ ከፍተኛ የሆነ ግሬተስት የሆነ ኮሪሎይስ ኢፌክት አለ ማለት ነው። ነፋሱ በከፍተኛ ሁኔታ አቅጣጫውን ይቀይራል ማለት ነው። ሎወር አት ሎ ላቲቲዩድ፣ በጣም ዝቅተኛ የሚሆነው ደግሞ ሎ ላቲቲዩድ አካባቢ ነው። ያ ማለት 23 ዲግሪ ወይም በትሮፒክ ኦፍ ካንሰር እና በትሮፒክ ኦፍ ካፕሪኮርን መሃል ባሉ ቦታዎች ላይ ዝቅተኛ የሚባል ኮሪሎይስ ኢፌክት አለ ማለት ነው። ወይም ነፋሱ አቅጣጫው የሚቀየርበት መጠን አነስተኛ ነው ማለት ነው። ኖ ኤግዚስታንት አት ኢኩዌተር፣ ኢኩዌተር ላይ ግን በጣም አናሳ ነው ወይም የለም ማለት እንችላለን። ኢኩዌተር ላይ ምንም አይነት ዲፍሌክሽን የለም ማለት ነው። ምክንያቱም የመሬት ሙቭመንት ወይም ሮቴሽኑ በጣም ፋስተስት የሚሆነው ኢኩዌተር ላይ ስለሆነ ነው። ፖል ላይ ግን በጣም ስሎ ስለሆነ ነው ማለት ነው። ልክ እዚህ ጋር እንደምታዩት ማለት ነው። እዚህ ጋር ሃይ ፕሬየር አለ፣ ልክ እንደ ሰዓት ይሽከረከራል ማለት ነው። ያ ማለት ክሎክዋይዝ ዳይሬክሽን ይንቀሳቀሳሉ ማለት ነው። እዚህ ጋር ወደ ራይት አቅጣጫ ዘን ወደ ሎ ፕሬየር ኤሪያ ሙቭ ያደርጋሉ ማለት ነው። ሳውዘርን ሄሚስፌር ላይ ደግሞ ከሃይ ፕሬየር በመነሳት አንቲሳይክሎን ሙቭመንት ያደርጋሉ ማለት ነው። እዚህ ጋር እንደምታዩት ማለት ነው። To elaborate, the Coriolis force causes moving air and water to turn and twist rather than moving in straight line። ስለዚህ ዊንድ ስትሬት ላይን በመሄድ ፋንታ ከርቭ አቅጣጫ ሰርቶ የሚንቀሳቀስበት ሂደት በኮሪሎይስ ፎርስ ምክንያት ነው ማለት ነው። In the northern hemisphere, wind are deflected to
the right, leading to counter clockwise rotation of cyclones። ስለዚህ ኖርዘርን ሄሚስፌር ላይ የሚንቀሳቀሰው በዓለም ላይ የሚንቀሳቀሰው ነፋስ በተለይም ኖርዘርን ሄሚስፌር ላይ የሚንቀሳቀሰው ነፋስ አቅጣጫ ወደ ቀኝ ወይም ራይት አቅጣጫ ወይም ይሄ ወደ ቀኝ በኩል ዲፍሌክት ያደርጋል ማለት ነው። በተለይም የካውንተር ክሎክዋይዝ ሮቴሽን ኦፍ ሳይክሎን ፎርም ያደርጋሉ ማለት ነው። ልክ እዚህ ጋር ያለው ዲያግራም እንደሚያሳያችሁ ማለት ነው። ስለዚህ ኖርዘርን ሄሚስፌር ላይ እንግዲህ እዚህ ጋር ሃይ ፕሬዠር አለ፣ እዚህ ጋር ደግሞ ሎ ፕሬዠር አለ። ስለዚህ ነፋሱ ከሃይ ፕሬዠር በመነሳት ወደ ሎ ፕሬዠር ይንቀሳቀሳል ማለት ነው። ስለዚህ ሃይ ፕሬዠሩ ምን ይሆናል ማለት ነው? እዚህ ጋር እንደምታዩት እዚህ ጋር እንደምናየው ሃይ ፕሬዠር ላይ ያለው የዊንዱ እንቅስቃሴ እንደ ሰዓት ነው የሚሽከረከሩ ማለት ነው። አቅጣጫው ቀስቱ ወደሚያሳየን አቅጣጫ ይሆናል ማለት ነው። በቀላሉ ለምሳሌ እዚህ ጋር እንደምታዩት እዚህ ጋር እንደምናየው ዲያግራማችን ሞር ኢንዲኬት ሊያደርግልን የሚችለው ሃይ ፕሬዠር ባለባቸው ቦታዎች ልክ እንዲህ ነው የሚሽከረከረው ማለት ነው። እንደ ሰዓት ይሽከረከራል ማለት ነው። ነገር ግን ሎ ፕሬዠር ባለባቸው የዓለማችን ክፍሎች ላይ አንቲ ክሎክዋይዝ ነው ማለት ነው። አንቲ ክሎክዋይዝ በሰዓት ተቃራኒ ልክ ሰዓት የሚሽከረከርበት አቅጣጫ አለ። በሰዓቱ ከሚሽከረከርበት አቅጣጫ ተቃራኒ የሚደረግ እንቅስቃሴ አንቲሳይክሎን ይባላል ማለት ነው። ስለዚህ ኖርዘርን ሄሚስፌር ላይ ወደ ቀኝ አቅጣጫ ንፋሱ ዲፍሌክት ያደርጋል ማለት ነው። In the southern hemisphere, winds are deflected to the left, resulting in the clockwise rotation of cyclones. ስለዚህ ሳውዘርን ሄሚስፌር ላይ ደግሞ የሚሆነው ምንድን ነው? ሪዛልቲንግ ኢን ዋት ክሎክዋይዝ ሮቴሽን ኦፍ ሳይክሎን ይፈጥራል ወይም ሎ ፕሬዠር ይፈጥራል ማለት ነው። ልክ እዚህ ጋር እንደምታዩት ማለት ነው። ስለዚህ እዚህ ጋር ሎ ፕሬዠሩ ምን ሆነ ማለት ነው? ሎ ፕሬዠሩ ክሎክዋይዝ ዳይሬክሽን ይሽከረከራል ማለት ነው። ልክ እዚህ ጋር ቅድም ያየ ነው ማለት ነው። ያ ማለት እንዲህ ይንቀሳቀሳል ማለት ነው። ያ ማለት አቅጣጫው ከታች በመነሳት ወደ ላይ እንዲህ ይሽከረከራል ማለት ነው። ያ ማለት እንዲህ ሮቴት ያደርጋሉ ማለት ነው። ሃይ ፕሬዠር ባለባቸው ቦታዎች ላይ ደግሞ ልክ እንዲህ ዲያግራሙ እንደምናየው ሮቴት ያደርጋሉ ማለት ነው። ያ ማለት አንቲ ክሎክዋይዝ ይሆናል ማለት ነው። ስለዚህ ዊንዱ ከሃይ ፕሬዠር በመነሳት ከአንቲ ክሎክዋይዝ በመነሳት ወደ ክሎክዋይዝ አቅጣጫ ይሆናል ወይም ወደ ሎው ፕሬዠር ኤሪያ ይሆናል ማለት ነው። ስለዚህ ኮሪዮሊስ ኢፌክት ይሄ ኢንፍሉዌንስ አለው ማለት ነው። በዓለም ላይ ያለው ነፋስ ወይም ማንኛውም ኦብጀክት ከመሬት ሮቴሽን አንጻር ስናየው ዲፍሌክት የሚያደርግበት ሂደት ኮሪዮሊስ ኢፌክት ተብሎ ይጠራል። ይሄ ደግሞ በዓለም ላይ ያለው ክላይሜት ወይንም የዊንድ ሙቭመንት አቅጣጫው እንዲቀይር በዓለም ላይ የተለያየ አይነት ክላይሜት ቫሪ እንዲያደርግ ወይንም የአየር ንብረቱ እንዲለዋወጥ ምክንያት ይሆናል ማለት ነው። ኮሪዮሊስ ኢፌክት። The other one is centrifugal acceleration. Centrifugal acceleration is the movement of wind along a curved path. እንግዲህ ነፋሱ ከርቭ አቅጣጫ ወይንም ልክ እንዲህ አይነት ከርቭ ዩ ሼፕ አይነት አቅጣጫ እንዲኖረው የሚያደርግ አክስለሬሽን ፎርስ ነው ማለት ነው። The apparent outward direction force on an item traveling along a curved trajectory. It is known as centrifugal acceleration. ስለዚህ ዊንዱ ወይም ነፋሱ እንዲህ አይነት ከርቭ አቅጣጫ እየሰራ ሲንቀሳቀስ ምን ብለን እንጠራዋለን? ሴንትሪፉጋል አክስለሬሽን። ነፋሱ ስትሬት ላይን መሄድ ሲገባ ከርቭ አቅጣጫ እንዲኖረው በዋነኝነት ሴንትሪፉጋል አክስለሬሽን ከፍተኛውን ሚና ይጫወታል። It is a radial from the center of rotation and causes little deflection. ስለዚህ በተወሰነች መጠን ነፋሷ ዲፍሌክት እንድታደርግ ወይም አቅጣጫው እንዲቀየር ምክንያት ይሆናል። It is an example of inertia in action ብለን እንጠራዋለን ማለት ነው። ሴንትሪፉጋል አክስለሬሽን እንግዲህ ብዙ ጊዜ 9ኛ ክፍል ስትማሩ ፕሬዠር ግሬዲየንት የሚባል ነገር ተምራችኋል። ሶ ፕሬዠር ግሬዲየንት ፎርስስ ኢን ቼንጂንግ ፕሬዠር ኦን ዘ ሰርፌስ። ክሎዝ አይዞባር ኢንዲኬት ፋስት ዊንድ ፍሎ፣ ዋይድሊ ስፔስድ አይዞባር ኢንዲኬት ስሎ ዊንድ ፍሎ። ስለዚህ ንፋስ ሃይ ፕሬዠር ካለበት ወደ ሎ ፕሬዠር ወዳለበት አቅጣጫ ይንቀሳቀሳል ማለት ነው። በዚህ እንቅስቃሴ ውስጥ ከሃይ ፕሬዠር ወደ ሎ ፕሬዠር ሲንቀሳቀስ የንፋሱ ፍጥነት የተለያየ ነው የሚሆነው። ስለዚህ ከፍተኛ ፍጋት ካለበት ወደ ሎ ፍጋት ያለበት ወይም ባውንደሪያቸው እዚህ ጋር እንደምታዩት ፕሬዠር ግሬዲየንት ተብሎ ይጠራሉ ማለት ነው። ስለዚህ አይሶባር ማለት ምን እንደሚያሳዩት በዓለም ላይ ያሉ ፕሬዠር ቤልቶችን የሚያሳዩ ናቸው። ልክ እንደ ኮንቱር ማፕ ማለት ነው። እነዚህ አይሶባሮች በጣም ሲጠጋጉ ንፋሱ ፍጥነቱ ከፍተኛ ነው ማለት ነው። ሲራራቁ የንፋሱ ፍጥነት አነስተኛ ወይም ስሎው ነው ማለት ነው። The other one is frictional force.
ፍሪክሽናል ፎርስ ኢንፍሉዌንስስ ዊንድ ዳይሬክሽን ኤንድ ቬሎሲቲ። እንግዲህ ፍሪክሽናል ፎርስ የነፋስን አቅጣጫና የነፋስን ፍጥነት ይገድባል ወይንም ተጽዕኖ ያሳድራል ማለት ነው። በዓለም ላይ በከፍተኛ ፍሎ የሚያደርጉ ነፋሶች ፍጥነታቸው እንዲቀንስ፣ አቅጣጫቸው እንዲቀየር ፍሪክሽናል ፎርስ ከፍተኛውን ሚና ይጫወታል። ኢት ኢዝ ዘ ግሬተስት አት ዘ ሰርፌስ። ይሄ ፍሪክሽናል ፎርስ ሶሊድ የሆነው መሬት ክፍል ላይ በጣም ከፍተኛ ሲሆን ከፍተኛ የሆነ ፍትጊያ ይኖረዋል ማለት ነው። ነገር ግን ዲሚኒሽ ዊዝ ኢንክሪዚንግ ሄት ዲሚኒሽስ ዊዝ ኢንክሪዝ ሄት ዲሚኒሽስ ዊዝ ኢንክሪዚንግ ሄት ከፍታ በጨመረ ቁጥር የዚህ የፍሪክሽናል ፎርስ መጠን በጣም የቀነሰ ይሄዳል። until it is negligible in the free atmosphere friction free zones ፍሪክሽን ፍሪ ዞን ወይንም በአየሩና በሶሊድ ሰርፌሱ መካከል የሚደረገው ፍሪክሽን ወይም በማንኛውም ኦብጀክት መሃል የሚደረገው ፍሪክሽን እስኪቀንስ ድረስ ወይም ማለት ከፍታው በጣም የጨመረ ሲሄድ ፍሪክሽኑ በዛው መጠን የቀነሰ ይሄዳል ማለት ነው። ግሬተስት የሚሆነው ደግሞ በጣም ወደ ሰርፌስ የመሬት ክፍል ላይ ወይም ሶሊድ ወደ ሆነው ጠጣር ወደ ሆነው የመሬት ክፍል ላይ ሲቀርብ ነው ማለት ነው። The degree of friction provided to the following air is determined by the type of the surface። እንግዲህ የመሬቱ ሰርፌስ ይወስነዋል ማለት ነው። የመሬቱ ወጣ ገባ መሆን ወይም የመሬቱ አቀማመጥ ፍሪክሽናል ፎርስ መጠኑን ይወስነዋል ማለት ነው። For example, mountains have a lot of friction while ocean bodies have less or no friction. Mountains have a lot of friction while ocean bodies have less or no friction. ተራራማ የሆኑ ቦታዎች ከፍተኛ የሆነ ፍሪክሽን ወይንም በመሬቱና በነፋሱ መካከል የሚፈጠረው ፍትጊያ በጣም ከፍተኛ ይሆናል። ነገር ግን ውሃ ባለባቸው የዓለማችን ክፍሎች ላይ ደግሞ በጣም ዝቅተኛ ፍሪክሽን ወይንም ምንም ፍሪክሽን ወይም ፍትጊያ ላይኖር ይችላል ማለት ነው። ለምሳሌ ይህ ዲያግራም እንደምታዩት ማውንቴኒየስ የሆኑ ኤሪያዎች ላይ እንግዲህ ቦታው ተራራው በጣም የጨመረ ሲሄድ ልክ ከቤዝመንት አንስታችሁ ወደ ላይ ስንሄድ ተራራማ ነው ብለን ብንወስድ ይሄ ቦታ ተራራው በጣም ዝቅታችኛው ሰርፌስ ላይ እንግዲህ የምታዩት የዚህ ላይን መጠን ምንድነው? በጣም አጭር ነው ማለት ነው። ስለዚህ አጭር ነው ማለት ፍሪክሽኑ ምንድነው? በጣም ሃይ ነው ማለት ነው። ሶ at the bottom there is what? high friction. at the top there is called what? less friction አለን ማለት ነው። ልክ እዚህ ጋር እንደምታዩት ዲያግራማችን ከፍታው የጨመረ ሲሄድ የነዚህ የነፋሱ ሙቭመንት አቅጣጫ ምን ያደረገ ነው? የጨመረ ነው ማለት ነው። ልክ እነዚህ ቀስቶቹ እንደ ነፋስ አድርጋችሁ ብትወስዷቸው የታችኛው ሰርፌስ ላይ ፍሪክሽኑ በጣም ከፍተኛ ስለሚሆን የነፋሱ ሙቭመንት በጣም አጭር ወይም የተገታ ነው ማለት ነው። ነገር ግን ወደ ተራራው ከፍታ በጣም የጨመረ ሲሄድ ፍሪክሽኑ ምን የሆነ ይሄዳል ማለት ነው? የጨመረ ይሄዳል ማለት ነው። ፍሪክሽኑ የቀነሰ ይሄዳል ማለት ነው። ሶሪ እዚህ ጋር እንደምታዩት የዚህ መስመር ርዝማኔ በጣም ረጅም ነው። የነፋሱ ሎንግ ዲስታንስ ትራቭል ያደርጋል ማለት ነው። ሶ ዜር ኢዝ ዋት ሌስ ፍሪክሽን። እዚህ ጋር እንደምታዩት ስሎወር ዊንድ ስፒድ ያለበት ነው እዚህ ታች ያለው። ነገር ግን ቶፕ ላይ ሲደርሱ ፋስት ዊንድ ስፒድ ያለበት ነው ማለት ነው። ይሄ ሳይድ ቪው ስናየው ማለት ነው። ስለዚህ ከሎወር ሰርፌስ ወደ ላይ ከፍታችን የጨመረ ሲሄድ ፍሪክሽናል ፎርስ ምን ያደርገ ነው የሚሄደው? ዲክሪዝ ያደረገ ነው የሚሄደው ማለት ነው። ስለዚህ ፍሪክሽናል ፎርስ ዓለም ላይ ያለውን የዊንድ ሙቭመንትን ምን ያደርጋል? አፌክት ያደርጋል ማለት ነው። ሌላኛው ዋተር ቦዲ ስንወስድ ደግሞ እዚህ ጋር እንደምታዩት ውሃ ያለባቸው ሰርፌሶች ላይ እንግዲህ የፍሪክሽናል ፎርሱ ምን ይሆናል? ሌስ ኦር ዋት ኖ ፍሪክሽን። እዚህ ጋር ታች እንደምታዩት በጣም አናሳ የሆነ ፍሪክሽን ያለበት ነው። ሶ ዊንዱ ትራቭል የሚያደርግበት ዲስታንስ በጣም ላርጅ ኤሪያን ከቨር ያደረገ ይሆናል ማለት ነው። ይሄ ደግሞ በዓለም ላይ ያለው የአየር ንብረት ተለዋዋጭ እንዲሆን በዓለም ላይ ያለው ሙቀት ስርጭት ተለዋዋጭ እንዲሆን ምክንያት ይሆናል ማለት ነው። ሶ water bodies have less or no friction. The other one is ocean circulation. Ocean circulation is a continuous directed movement of seawater generated by wind, Coriolis effect, temperature and salinity differences. ኦሽን ሰርኩሌሽን ስንል ውቅያኖስ ላይ ያለው ውሃ የሚያደርገው እንቅስቃሴ ነው። ያ ማለት ሞቃት የመሬት ክፍል አለ። ሞቃት ከሆነበት ወደ ኮልድ ወደ ሆነበት ኤሪያ የሚያደርገው ሰርኩሌሽን ነው ማለት ነው። በተለይም ትሮፒካል ዞን ብለን የምንጠራው የዓለም ክፍል ላይ ሆት የሆነ ወተር ያለበት ወይንም ዋርም ኦሽን ከረንት ያለበት ነው። ነገር ግን ከትሮፒካል ዞን ውጪ ያለው በተለይም ከትሮፒክ ኦፍ ካፕሪኮርን እና ከትሮፒክ ኦፍ ካንሰር ውጪ ያሉ ቦታዎች
ኮልድ ኦሽን ከረንት ያላቸው ናቸው ማለት ነው። እነዚህ ኮልድ ኦሽን ከረንቶች በባህሪያቸው ምንም አይነት ዝናብ የማይፈጥሩ ዊንዶች ናቸው። ደረቅ የሆነ ንፋስ በውስጣቸው የተሸከሙ ኦሽን ከረንቶች ናቸው። ነገር ግን ዋርም ኦሽን ከረንቱ በዓለም ላይ የዝናብ ስርጭት እንዲኖር፣ ጥሩ ዝናብ እንዲኖር ወይም የዝናብ መጠን እንዲኖር ምክንያት የሆኑ ኦሽን ከረንቶች ናቸው ማለት ነው። So ocean circulation is continuous directed movement of sea water generated by wind። እንግዲህ የኦሽን ከረንት የሚፈጠረው አንደኛ በነፋስ፣ ሁለት ኮሪሎይስ ኢፌክት፣ ሶስት በሙቀት ምክንያት ወይም ቴምፕሬቸር፣ አራት ሳሊኒቲ ዲፈረንስስ። እንግዲህ ይሄ የውሃ ቮሊዩም ማስ ኦቨር ዴንሲቲ ብለን የምንጠራው ወይንም ዴንሲቲ ኢዝ ኢኳል ቱ ማስ ኦቨር ቮሊዩም ብለን የምንጠራው ወይም ውሃ በውስጡ ያለው እፍጋት ማለት ነው። ስለዚህ በእነዚህ ምክንያት ሊፈጠር ይችላል ማለት ነው። it is a process of balancing energy on the surface። እንግዲህ የመሬት ክፍል ላይ ያለውን የሙቀት መጠን እንዲመጣጠን የሚያደርጉ ናቸው ኦሽን ሰርኩሌሽን ወይም ኦሽን ከረንትስ። ስለዚህ እነዚህ ኦሽን ከረንቶች ወይንም የውቅያኖስ ውሃ እንቅስቃሴ በዓለም ላይ ያለው የሙቀት መጠን ባላንስ እንዲሆን ምክንያት ይሆናል ማለት ነው። its influence on climate by producing by semi-permanent pressure zones in the atmosphere። ስለዚህ ሰሚ የሚባል ከፊል የሚባል ቋሚ የሆኑ ፕሬሸር ቤልቶች እንዲፈጠሩ ምክንያት ይሆናሉ ማለት ነው። ኦሽን ሰርኩሌሽን እዚህ ጋ ያለው ዲያግራም እንደምታዩት እነዚህ ቀይ ምልክቶቹ የሚያሳዩት ዋርም ኦሽን ከረንት ብለን የምንጠራቸው ናቸው፣ እነዚህ ቀዮቹ ማለት ነው። ነገር ግን እዚህ ጋር ብሉ ከለር ያላቸው ደግሞ በዚህ ከለር ኢንዲኬት የተደረጉት ኮልድ ኦሽን ከረንቶች ናቸው። ስለዚህ እነዚህ ዋርም ኦሽን ከረንት ብለን የምንጠራቸው ኖርዝ ፓሲፊክ ድሪፍት እዚህ አንድ ቁጥር ላይ ያለው ማለት ነው። ኖርዝ ፓሲፊክ ድሪፍት አንድ ቁጥር አለ። ሁለት ቁጥር እዚህ ጋር እንደምታዩት ኖርዝ ኢኳቶሪያል ከረንት ብለን የምንጠራው ነው። ሶስት ላይ ኢኳቶሪያል ካውንተር ከረንት ብለን የምንጠራው ነው። አራት ቁጥር ላይ ስትሄዱ ሳውዝ ኢኳቶሪያል ከረንት እንለዋለን። አምስት ቁጥር ዌስት ዊንድ ድሪፍት እዚህ ጋር እንደምታዩት ዌስት ዊንድ ድሪፍት ወይም ዋርም ኦሽን ከረንት ነው። ስድስት ገልፍ ስትሪም እንግዲህ እዚህ አምስት አለን፣ ስድስት ገልፍ ስትሪም። ሰባት እዚህ ጋር ስንመጣ ብናገኝ ኖርዝ አትላንቲክ ድሪፍት፣ ስምንት ኖርዝ ኢኳቶሪያል ከረንት፣ ዘጠኝ ኢኳቶሪያል ካውንተር ከረንት፣ 10 ሳውዝ ኢኳቶሪያል ከረንት፣ 11 ብራዚል ከረንት ብለን የምንጠራው ነው፣ እዚህ ብራዚል አካባቢ የሚነሳ 12 ዌስት ዊንድ ድሪፍት፣ 13 እዚህ ጋር እንደምታዩት 13 ሞንሱን ከረንት፣ 14 እዚህ ጋር ነው ያለችው ኢኳቶሪያል ካውንተር ከረንት፣ 15 ሳውዝ ኢኳቶሪያል ከረንት እዚህ ጋር ሳውዝ ኢኳቶሪያል ከረንት፣ 16 ሞዛምቢክ ኦሽን ከረንት እዚህ ጋር እንደምታዩት ነው። እዚህ ከአፍሪካ በስተ ሳውዝ ኢስት በኩል የሚገኝ ነው። እዚህ 16 ቁጥር ላይ 17 ዌስት ዊንድ ድሪፍት 17 ዌስት ዊንድ ድሪፍት 18 እዚህ ጃፓን አካባቢ የምታገኙት ነው። ጃፓን ከረንት ብለን የምንጠራው ነው። 19 ኖርዝ ኢኳቶሪያል ከረንት 19 20 ኢኳቶሪያል ካውንተር ከረንት 21 ሳውዝ ኢኳቶሪያል ከረንት 22 ኢስት አውስትራሊያን ከረንት ይሆናሉ ማለት ነው። እነዚህ እንዳለ ምን ይባላሉ? ዋርም ኦሽን ከረንት ተብለው ይጠራሉ። ኮልድ ኦሽን ከረንት ብለን የምንጠራቸው እዚህ ብሉ ከለር ያላቸው ናቸው ማለት ነው። እዚህ ጋር እንደምታዩት እንግዲህ እዚህ ዲያግራም ላይ እንደሚታያችሁ አንድ ቁጥር ላይ ካሊፎርኒያ ከረንት ብለን የምንጠራው ነው እዚህ ጋር ያለው። ዘን ሁለት ቁጥር ሆምቦልት ከረንት፣ ሶስት ቁጥር እዚች ጋር እንደምታዩት እዚህ ዲያግራም ላይ ላብራዶር ከረንት፣ ብዙ ጊዜ አፍሪካን ክላይሜት ኢንፍሉዌንስ የሚያደርገው ላብራዶር ከረንት። አራት ቁጥር ካናሪስ እዚህ ጋር ላብራዶር እነ ግሪንላንድ እና ኖርዝ አሜሪካን አፌክት የሚያደርገው፣ አራት ቁጥር ነው አፍሪካን አፌክት የሚያደርገው ያማት ካናሪስ። አምስት ቤንጉዌላ እዚህ ኮልድ ኦሽን ከረንት። ስድስት ፋልክላንድ ከረንት ብለን የምንጠራው ነው። ፋልክላንድ ከረንት ብለን የምንጠራው ነው። እዚች ጋር እንደምታዩት ፋልክ እዚች ጋር 6 ቁጥር አለች። 7 ላይ ስትሄዱ ዌስት አውስትራሊያ ከረንት። 8 ላይ ስንሄድ ያ ማለት የመጨረሻ ኮልድ ኦሽን ከረንት ስናገኝ ደግሞ 8ኛ ማን ይባላል? እዚች ጋር እንደምታዩት እዚህ ላይ 8 ቁጥር ኦኮቶስክ ከረንት ብለው ይጠራሉ ማለት ነው። እነዚህ እንዳለ ዋርም ወይንም ኮልድ ኦሽን ከረንቶች ናቸው ማለት ነው። ስለዚህ እነዚህ ከረንቶች ናቸው በዓለም ላይ ያለው የአየር ንብረት ተለዋዋጭ እንዲሆን ምክንያት የሆኑት ማለት ነው። The last factor of
controlling climate is topography or elevation. አንድ ቦታ ተራራማ መሆኑ ወይም ተራራማ የሆኑ ስፍራዎች በአየር ንብረት ላይ ምን አይነት ተጽዕኖ አላቸው? The climate in mountainous area fluctuates greatly over short distance. It have high diurnal temperature range due to decrease in mass and density along the same latitude parallels. እንግዲህ ማውንቴን ያለባቸው ቦታዎች የአየር ንብረቱ ወይም ክላይሜቱ ፍላክቹዌት ያደርጋል፣ ተለዋዋጭ ይሆናል። እያንዳንዱ ኤሊቬሽን በጨመረ ቁጥር የአየር ንብረቱ ተለዋዋጭ ይሆናል ወይም ፍላክቹዌት ያደርጋል። እነዚህ ማውንቴንስ የሆኑ ቦታዎች ሃይ ዲዩርናል ቴምፕሬቸር ሬንጅ ያላቸው ናቸው። ሃይ ዲዩርናል ሬንጅ ማለት ቀን ፀሐይ ባለችበት ሰዓት ያለው የሙቀት መጠንና ማታ ያለው የሙቀት መጠን ከፍተኛ የሆነ ልዩነት ያለው ነው። How does temperature decrease as heat rises? In the lower atmosphere or troposphere, the normal temperature decrease with heat is 6.4 degrees Celsius per kilometer or 1000. እንግዲህ 1000 ሜትር ከፍታ በጨመረ ቁጥር የሙቀት መጠኑ በ6.4 ዲግሪ ሴልሺየስ ይቀንሳል ማለት ነው። ይሄ የከፍታ ወይም የኤሊቬሽን አንዱ ኢንፍሉዌንስ ነው ማለት ነው። This is called lapse rate. lapse rate ተብሎ ይጠራል። environmental lapse rate ተብሎ ይጠራል። environmental lapse rate ማለት ከፍታችን በ1000 ሜትር በጨመረ ቁጥር የሙቀት መጠኑ በ6.4 ዲግሪ ሴልሺየስ ከቀነሰ environmental lapse rate ተብሎ ይጠራል። The lapse rate is affected by radiation, convection and condensation. ስለዚህ በፀሐይ ጨረር፣ በኮንቬንሽን ወይም በትነት እና በኮንደንሴሽን የተነነው ጋዝ ሲረጋ በከፍተኛ ሁኔታ አፌክት ይደረጋል ማለት ነው የሙቀት መጠኑ። ልክ ይሄ ማውንቴን እንደምታዩት እንግዲህ የተራራ በጣም ከፍታው የጨመረ ሲሄድ በዛው መጠን ክላይሜቱ ቫሪ ያደርጋል። ለምሳሌ እዚህ ጋር ኦሽን ሰርፌስ አለን። ይሄ ከውቅያኖስ ላይ የሚነሳ ውሃ ሞይስት ዋርም ኤር ራይዝ፣ ከዚህ ከውቅያኖስ ላይ የሚነሳ ነፋስ ሞይስት ዋርም ኤር ራይዝ ያደርጋል። ከፍታው ሲጨምር ሞይስቸር ኮንደንስስ አስ ኤር ኩልስ ሪላቲቭ ሂሚዲቲ ኢንክሪዝ። ስለዚህ ሞይስቸሩ ምን ያደርጋል? ኮንደንስ ያደርጋል። ስለዚህ በዚህ በኩል ሬንፎል ይፈጥራል። ይህ ሳይድ ምን ይባላል? ዊንድ ዋርድ ሳይድ ተብሎ ይጠራል። ሬኒ ዊንድ ዋርድ ሳይድ ተብሎ ይጠራል። ዝናብ የሚያገኘው ቦታ ማለት ነው። በተቃራኒው ደግሞ ዝናብ በማያገኘው ቦታ ማን ይባላል? ድራይ ሊዋርድ ሳይድ ይባላል። ምክንያቱም እዚህ ያለው ነፋስ እርጥበቱ ካራገፈ በኋላ ወደ ታች ዲሴንድ ያደርጋል፣ ሙቭ ያደርጋል። ሶ ኩል ኤር ድሪፕሌት ኦፍ ሞይስቸር ሲንክስ ኤንድ ዋርምስ ሪላቲቭ ሂሚዲቲ ዲክሪዝስ። ሶ ዜር ኢዝ ዋት ሬን ሻዶ የሚባል ነገር ይፈጠራል፣ ወይም በረሃ ወይም ዴዘርት የሚባል ነገር ይፈጠራል። ሶ ሬን ሻዶ ኦር ዋት ሊዋርድ ስሎፕ ተብሎ ይጠራል ማለት ነው። ዲዩ ቱ ዋት ኢሊቬሽን ኦር አልቲቲዩድ። ስለዚህ እዚህ አካባቢ የሚገኘው ዝናብ ታይፕ ምን ይባላል? ተራራን መሰረት ያደረገ ሬንፎል ኦሮግራፊክ ሬንፎል ተብሎ ይጠራል። እዚህ ጋር አንድ ዲያግራም እንግዲህ አንድ ኤግዛምፕል አለ። ይሄ ኤግዛምፕል ስናይ if the altitude of Ras Dashen mountain or Ras Dajan mountain is 4,620 meters above sea level and assuming the temperature at sea level is 30 degrees Celsius, what will be the expected temperature at the top of the mountain? እንግዲህ ራስ ዳሽን ከፍታው 4620 ሜትር ነው። የራስ ዳሽን የታችኛው ወይም ሲ ሌቭል ብለን የምንጠራው በዓለም ላይ ያሉ ውቅያኖሶች ያሉበት ሰርፌስ ደግሞ የሙቀት አማካይ ሙቀት መጠኑ 30 ዲግሪ ሴልሺየስ ቢሆን የራስ ዳሽን የሙቀት መጠን ወይንም ቴምፕሬቸር ስንት ይሆናል? ይህን ስንሰራ በመጀመሪያ ቅድም ላፕስ ሬት ብለን ሰርተን ነበር ካስታውሳችሁ። ከፍታችን በ1000 ሜትር ሲጨምር ሙቀቱ በ6.4 ዲግሪ ሴልሺየስ ይቀንሳል። ስለዚህ 4620 ሜትር ስንት ይሆናል? ክሪስ ክሮስ ስናደርገው temperature at the top of the mountain equal to temperature at sea level minus elevation times by normal lapse rate or 6.4 degree Celsius per thousand. ይህን ስንሰራ እዚች ጋር 4620 ሜትር ሲባዛ በ6.4 ዲግሪ ሴልሺየስ ሲካፈል ለ1000 ስናደርገው 29.57 ዲግሪ ሴልሺየስ እናገኛለን። ከዛ therefore the temperature at the top of the mountain ለማግኘት እናደርጋለን። እዚህ ጋር ኖርማል ቴምፕሬቸር አለ 0 ሜትር ላይ ያለው 30 ዲግሪ ሴልሺየስ ሲቀንስ 29.757 ዲግሪ ሴልሺየስ ስንቀንስ የምናገኘው 0.43 ዲግሪ ሴልሺየስ ይሆናል። ስለዚህ ራስ ዳሽን ጫፍ ላይ ብንሄድ የሙቀት መጠኑ 0.43 ዲግሪ ሴልሺየስ ይሆናል ማለት ነው።
ስለዚህ ከፍታችን በጨመረ ቁጥር የሙቀት መጠኑ ይቀንሳል። ያ ማለት በየ1000 ሜትር ከፍታችን የሙቀት መጠኑ ምን ያደርጋል ማለት ነው? 6.4 ዲግሪ ሴልሺየስ ይቀንሳል ማለት ነው። ዛት ኢዝ ኮልድ ኤንቫይሮንመንታል ላፕስ ሬት። ለዚህ አንዱ ማሳያ ይኸው ራስ ዳሽን ሙቀት መጠኑ ስንት ሆነ? 0.43 ዲግሪ ሴልሺየስ ሆነ ማለት ነው። እንግዲህ እዚህ ጋር ዲያግራሙ እንደምታዩት ቅድም ያየነው ዲያግራም አይነት ተመሳሳይ ነው። ኤሊቬሽን በጣም በጨመረ ቁጥር በዛው መጠን የሬንፎል ታይፑ፣ የቬጌቴሽን መጠኑ፣ የሰዎች ስርጭት፣ ኢኮኖሚክ አክቲቪቲ ይቀያየራል ማለት ነው። ማውንቴንስ ስሎፕ ሃዝ ኤ ሜጀር ኢምፓክት ኦን ሶላር ራዲዬሽን ሪሲፕት ቴምፕሬቸር ኤንድ ኤክስፖዠር ቱ ዊንድ። ስለዚህ ማውንቴኑ ወይም ስሎፕ በተቀየረ ቁጥር ከፍታው በጨመረ ቁጥር ከፀሐይ መጣው ራዲዬሽን የምናገኘው ራዲዬሽን መጠን፣ የሙቀት መጠኑ እንዲሁም የነፋስ ሁኔታ ይቀየራል። ማውንቴንስ ሬንጅስ ክሬት ባሪየርስ ዛት ኦልተር ዊንድ ኤንድ ፕሪሲፒቴሽን ፓተርን። እንግዲህ የነፋሱ ሁኔታና የዝናቡ ሁኔታ እንዲቀየር ያደርጋሉ። ዘ ኦሮግራፊክ ሬንፎል ፎልስ ኦን ደ ዊንድዋርድ ሳይድ ኦፍ ዘ ማውንቴን። ስለዚህ ኦሮግራፊክ የሚባል ሬንፎል ይፈጠራል ማለት ተራራዎች አካባቢ ወይም ተራራማ የሆኑ ስፍራዎች ላይ ኦሮግራፊክ ብለን የምንጠራው ሬንፎል እንዲከሰት ምክንያት ይሆናሉ ማለት ነው። ተራራማ የሆኑ ስፍራዎች። ውድ ተማሪዎች እንግዲህ የዛሬው ትምህርት ይሄ ይመስል ነበረ። ስለተከታተላችሁን አመሰግናለሁ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። የምትሰጡን ማንኛውም አይነት አስተያየት ለመቀበል ዝግጁ ነኝ። ባይ